የጽዮን ክብር ብርሃንሽ መጥቷልና ተነሺ አብሪ፣ የእግዚአብሔርም ክብር ወጥቶልሻል። እነሆ ጨለማ ምድርን ድቅድቅ ጨለማም ሕዝቦችን ይሸፍናል። ነገር ግን እግዚአብሔር ወጥቶልሻል፣ ክብሩንም ይገልጥልሻል። ሕዝቦች ወደ ብርሃንሽ፣ ነገሥታትም ወደ ንጋትሽ ጸዳል ይመጣሉ። ቀና በይ፣ ዙሪያሽን ተመልከቺ፣ ሁሉም ተሰብስበው ወደ አንቺ ይመጣሉ። ወንዶች ልጆችሽ ከሩቅ፣ ሴቶች ልጆችሽም በእቅፍ ወደ አንቺ ይመጣሉ። ከዚያም ታያለሽ፣ ተብረቅርቂያለሽ፣ ልብሽ ይዘላል፣ በደስታም ይሞላል። በባህሮች ያለው ሀብት ወደ አንቺ ይመጣል፣ የነገሥታትን ብልጥግና ያንቺ ይሆናል። የግመል መንጋ፣ የምድያምና የጌፌር ግልገል ግመሎች ምድርሽን ይሞላሉ። ወርቅና ዕጣን ይዘው የእግዚአብሔርን ምስጋና እያወጁ ሁሉም ከሳባ ይመጣሉ። የቄዳር የበግ መንጋ ሁሉ ወደ አንቺ ይሰበሰባል። የነባዮት አውራ በጎች ያገለግሉሻል። እነዚህም በመሠዊያዬ ላይ ተቀባይነት የሚኖራቸው መሥዋዕቶች ይሆናሉ። እኔም የክብር መቅደሴን ግርማ አጎናጽፈዋለሁ። እርግቦች ወደ ጎጆአቸው እንደሚበሩ እንደ ደመና የሚጓዙ እነዚህ እነማን ናቸው? በእርግጥ ደሴቶች እኔን ተስፋ ያደርጋሉ። እርሱ ክብሩን ስላጎናጸፈሽ ለእስራኤል ቅዱስ ለእግዚአብሔር አምላክሽ ክብር ከሩቅ ወንዶች ልጆችሽን ከነብራቸውና ከነወርቃቸው ለማምጣት የተርሴስ መርከቦች ቀድመው ይወጣሉ። ባዕዳን ቅጥሮችሽን ይሠራሉ፣ ነገሥታቶቻቸው ያገለግሉሻል። በቁጣዬ በመታሽም ርኅራኄን በፍቅር አሳይሻለሁ። በሮችሽ ምንጊዜም የተከፈቱ ይሆናሉ፣ ቀንም ሆነ ሌሊት ከቶ አይዘጉም። ይህም ሰዎች የመንግሥታትን ብልጥግና ወደ አንቺ እንዲያመጡ ነገሥታታቸውም በድል ወደ አንቺ እንዲገቡ ነው። ለአንቺ የማይገዛ ሕዝብና መንግሥት ይጠፋል፣ ፈጽሞም ይደመሰሳል። የመቅደሴን ቦታ ለማስጌጥ የሊባኖስ ክብር፣ ጥዱ፣ አስታውና ባርሰነቱ በአንድነት ወደ አንቺ ይመጣሉ። እግሬ የሚያርፍበትንም ስፍራ አከብራለሁ። የአስጨናቂዎችሽ ወንዶች ልጆች እየሰገዱ ወደ አንቺ ይመጣሉ፣ የናቁሽም ሁሉ እግርሽ ላይ ይደፋሉ። የእግዚአብሔር ከተማ፣ የእስራኤል ቅዱስ ገንዘብ የሆንሽው ጽዮን ብለው ይጠሩሻል። የተተውሽና የተጠላሽ ማንም ሰው የማያልፍብሽ ብትሆኝም እንኳ እኔ የዘላለም ትምክህት የትውልድም ሁሉ ደስታ አደርግሻለሁ። የመንግሥታትን ወተት ትጠጫለሽ፣ የነገሥታትን ጡት ትጠቢያለሽ። ከዚያም እኔ እግዚአብሔር አዳኝሽ፣ ቤዛሽም እኔ የያዕቆብ ኃያል እንደሆንኩ ታውቂያለሽ። በናስ ፈንታ ወርቅ፣ በብረትም ፈንታ ብር አመጣልሻለሁ። ሰላምን ገዥሽ፣ ጽድቅንም አለቃሽ አደርጋለሁ። ከእንግዲህ በምድርሽ ሁከት፣ በጠረፎችሽም ጥፋትና መፈራረስ አይሰማም። ነገር ግን ቅጥሮችሽን ድነት፣ በሮችሽንም ምስጋና ብለሽ ትጠሪያቸዋለሽ። ከእንግዲህ በቀን የፀሐይ ብርሃን አያስፈልግሽም፣ በሌሊት የጨረቃ ብርሃን አያበራልሽም። እግዚአብሔር የዘላለም ብርሃን አምላክሽም ክብርሽ ይሆናልና። ፀሐይሽ ከእንግዲህ አትጠልቅም፣ ጨረቃሽም ብርሃን መስጠቷን አታቋርጥም። እግዚአብሔር የዘላለም ብርሃንሽ ይሆናል፣ የሐዘንሽም ቀን ያከትማል። ሕዝብሽም ሁሉ ጻድቃን ይሆናሉ፣ ምድሪቱንም ለዘላለም ይወርሳሉ። ለክብሬ መግለጫ የሆኑ ዘንድ የእጆቼ ሥራ እኔ የተከልኋቸው ቁጥቋጦዎች ናቸው። ከአንቺ ታናሽ የሆነው ሺህ፣ ከሁሉም የመጨረሻው ታናሽ ኃያል መንግሥት ይሆናል። እኔ እግዚአብሔር ነኝ፣ ጊዜውም ሲደርስ ይህን በፍጥነት አደርጋለሁ።